እግዚአብሔር ተከፈት ሲለው ዲያብሎስ የዘጋው ቦታ ይከፈታል። እስቲ የዘርግባቸው መንገዶች ቀስ በልና አስተው። እግዚአብሔር ስሙ የተመሰገነ ይሁን። በስመ አብ ወወልድ ወመንፈስ ቅዱስ አዶ አምላክ አሜን። አባቶች ካህናት ዲያቆናት መነኮሳት ሁላችሁም እግዚአብሔር ቤተሰቦች እንደምን አደራችሁ? ለሁሉ እግዚአብሔር ዛሬም ዘወትርም ለዘላለም ስሙ የተመሰገነ ይሁን። ሙሴ ከተወለደ በኋላ ወላጆቹ ያማረ ህፃን መሆኑን አይተው በእምነት 3 ወር ሸሸጉት። በእምነት በማለት ዕብራውያን ምዕራፍ 11 ቁጥር 23 ላይ ይናገራል። እንግዲህ እምነት ኃይል ነው ማለት ነው። እምነት ይደብቃል ማለት ነው። እምነት ከክፎች እንድናበልጥ ያግዛል ማለት ነው። የእምነት ኃይል ከውጪ ሳይሆን የሚጀምረው ከውስጥ ነው። ዕብራውያን ምዕራፍ 11 ቁጥር 1 ላይ ሲናገር እምነት ተስፋ ስለምናደርገው ነገር የሚያስረግጥ የማናየውንም ነገር የሚያስረዳ ነው ይላል። ተስፋ ስለምናደርገው ነገር የሚያስረግጥ አስረግጦ ያሳያል እምነት። ከዛ ቀጥሎ የማናየውንም ነገር የሚያስረዳ ነው። በአይን የማይገለጡትን የሚያስረዳ ነው። አሁን ሰዎች በማየት ላይ ብቻ እናምናለን ብለው የእምነትን ኃይል እየተውት እንዲመጡ ሳይንቲስቶች አስተዋጽኦ አደረጉ። ዓለም ተጨባጭ ነው አሉ። በተጨባጭ ሁኔታ ላይ ብቻ እናምናለን። አንድን ነገር አለ ካልክ አሁኑኑ አሳየን። ከዛ ውጪ ባለው ሁኔታ ላይ ምንም መንገድ ተጾኖ ልታሳድርብኝ አትችልም ማለትና ሰው ይሄንን የእምነትን ኃይል እንደ ተጾኖ ቆጥሮ ሁሉንም ነገር ተወውና በቃ ተጨባጭ ነገር ማለት ጀመረ። የሚጨብጠውን የሚይዘውን የሚያየውን ይሄንን ብቻ አለ። ግን ደግሞ በተፈጥሮ አንዳንድ ነገሮች ማትጨብጣቸው አሉ። እንዲሁ እንኳን አሁን የምንጠቀምበት ንፋስ አትጨብጠውም። ግን በመኪና ጎማ ውስጥ አርገህ ትሄድበታለህ። አይሮፕላን ከሰማይ በር መጥቶ ሲወርድ በብረት አይወርድም። የሚወርደው በጎማ ነው። በጎማ ውስጥ ደግሞ ምን አለ ማለት ነው? ንፋስ አለ። ግን ንፋስን እንካ ብለህ እንዲጨብጠ ይሄ ንፋስ ነው የምትል ነገር አይደለም። እዚሁ በተፈጥሯችን እንኳን የማንጨብጣቸው አሉ። እሳት ይታያል፣ ንፋስ አይታይም። እሳትን ግን አትጨብጠውም። በክብሪት ግን ይዘው ትዞራለህ። እሳት በክብሪት ይዘው መሄድ ትችላለህ። እሳትን በኪሱ ማድረግ ይቻላል። ካልነካኸው አያቃጥልህም። ያ እንግዲህ ክብሪት ማለት ነው። ሌላው ከዚሁ ጎን ፈጣሪና ፍጡር በምድር ላይ አሉ። ፍጡሩ የሰው ልጅና ሌሎችም የሚታዩና የማይታዩ አሉ። በዚህ ውስጥ ደግሞ ሌላ ደግሞ ጠንካራ ኃይል አለ። ሶስተኛ ፍጡር። ሶስተኛ ፍጡሩን ሳይንስ አይነግረንም። ሶስተኛው ፍጡር ማን ነው? መንፈስ ነው። ቅዱስ መንፈስ፣ ርኩስ መንፈስ፣ ቅዱሳን መላእክት፣ ርኩሳን መላእክት። እነዚህ ሶስተኛ ከሰው ልጅ አይን ውጪ ሶስተኛ ፍጥሮች ናቸው። በተለይም እንግዲህ ከሰማያት ሰማያት የወደቀው ክፉ ዲያብሎስ ወደ ምድር በተጣለበት ጊዜ ተጣለ የሚለውን ቃል ብዙም ክብደት አንሰጠውም።
እዚ ጎረቤት እንደሆነን ቤተሰብ እንደሆነን ቤተሰብ ለማድረግ የሚያረጋው ትረት እነዚህ የመሳሰሉት ነገሮች ሁሉ በጣም ለኛ ግልጽ አይደሉ እና በእውቀታችንና በትምህርታችን ተደነጋግረን የኖርንበት ኑሮ አሁን ስለመንፈስ እንደገና ለማስረዳት አእምሯችንን እንዲከብደን አድርገውናል ለምን ረጅሙን ጊዜ የምናባክነው በመናፍስት ጣላቶቻችን ዙሪያ ሳይሆን በኑሯችን ዙሪያ በስነ ውቀቱ ዙሪያ እና በዚህ አይነት ነው ክፎቹ ደግሞ ሶስተኛውን ፍጡር ተጠቀሙበት መቀኞቹ ተንኮለኞቹ ሸረኞቹ ያው የመንፈሱን አካሄድ በልቦናቸው ውስጥ ስለሚይዙት አእምሯቸው ይመቻቸዋል አብረው ስለሚወለዱ በጠማማ መንገድ ስለሚሄዱ ቤተሰብ አርገውት ስለሚኖሩ እንዲህ አይነት ቤተሰቦች በብዛት እንግዲህ ከተወለዱ በኋላ ሲበዙ ለምሳሌ አንድ እናትና አባት 6 7 9 ልጆች ከወለዱ 9ኙም ልጆች ላይ መንፈሱ አብሮት ከተወለደ በዚህ አይነት መንገድ እንግዲህ መንደሩም በሙሉ የሚወለዱ ልጆች በክፉ መንፈስ ጥላ ውስጥ ሆነው ስለሚወለዱ በዛ ነገድ አገኘ ማለት ነው ብዙና ተባዙ ምድርንም ሙሏት ሲል አብሮ መንፈሱም ይሄንኑ መንገድ ይጣቀማል በትውልድ ውስጥ የራሱን የሆነ ኃይል እምነት ተስፋ ስለምናደርገው ነገር የሚያስረጋግጥ ነው ማለት ነው አረጋግጦ የሚነግረን ነው አረጋግጦ የሚያሳየን ነው አረጋግጦ ነገሮችን ሁሉ ወደ እውነት የሚያመጣ ነው በመንፈሳዊ ውጊያ ላይ ፀሐይ ወደ መጥለቅ ስትደርስ በገብኦም ምድር ላይ ኢያሱ ፀሐይዋን አቆመ ምነት ነው ይሄ ውጊያው እስኪቀጥልና ድሉ እስኪጎናጸፉ ድረስ ፀሐይንና ጨረቃን አቆማቸው ባሉ በእያሉበት እንዳይመሽ ፀሐይ ቁም ያላት በገብኦም ምድር ላይ ፀሐይዋ አቆመች ይሄ ምነት ነው ምነት የሚያስረግጥ ነው ማለት ነገሮችን እውን አድርጎ የሚያሳይ ነው ታዲያ ሶስተኛው ፍጡር ይሄ ዲያብሎስ ይሄንን እምነት አይፈልገውም የእግዚአብሔር መገለጥ አንተና እግዚአብሔር የምትገናኙበትን መንገድ አይፈልግም አንተና አምላክ የምትዋሃዱበትን መንገድ አይፈልግም ስለዚህ ሁሉንም አይነት ዘዴ ለመጠቀም ማህበራዊ ህይወት ውስጥ ጣልቃ ይገባል ስለዚህ ሳይፈሩ በእምነት ሸሸጉት የንጉሱን አዋጅም አልፈሩም ሙሴ ካደገ በኋላ የፈርዖን የልጅ ልጅ እንዳይባል በእምነት እንቢ አለ ባርኮት ከቤተሰብ ውስጥ ያለ ኃይል ወደ ልጆች እንዴት እንደሚደርስ በዚህ እንረዳለን በእምነት ሸሸጉት እሱም ደግሞ የፈርዖን የልጅ ልጅ ነህ ሲሉት አይ አለ እኔ የፈርዖን የልጅ ልጅ አይደለሁም አለ የትልቁ ንጉስ የልጅ ልጅ ሲባል እንዴት ነው ኩራት አይሰማም ነበር እንዴ የስጋት ትልቅነት ብዙም ትርጉም ያለውና ቁም ነገር የሚያመጣ አይደለም አሁን ሰዎች በዚህ ትልቅነት ውስጥ ይደበቁና መንፈሳዊ ነገር ላይ ያላችሁ ግምት በጣም የተጃጃለ ነው የሚሆነው እና የሚበልጠው ኃይልና ጥበብን አያውቁትም መናፍስቱም ከሚጠቀምበት ዘዴና ስልት ውስጥ አንዱ ይሄንን መንፈሳዊ እውነት መሰወር ነው ሰዎች እንዲሰወርባቸው ያደርጋል ስለዚህ ሲሰወርባቸው ደግሞ ጭንቀታቸው አብሮ ይኖራል ችግራቸው አብሮ ይኖራል መንፈሳቸው የቀዘቀዘ ይሆናል ስሜታቸውም ደግሞ በጣም በብዙ መንገድ ሽልችትችት ያለ ይሆናል የተደነጋገረ ህይወት ውስጥ ይገባሉ ስለ እምነት እንኳን ሊሰሙና ሊረዱ ቀርቶ ማሰብም እስኪሳናቸው ድረስ በመናፍስት ይፈተናሉ ሀብቱ ማዕረጉ ስልጣኑም ደግሞ ያታልላቸዋል እንኳን ዓለማዊውን ቀርቶ በዚህ ዝም ብሎ በትምህርት ቤት ያደገውን ቀርቶ በመንፈሳዊ ህይወትም ያደጉት እንኳን 100% ግራ የተገባበት ዘመን ላይ ነው ያለነው ግራ መጋባት አለ በቤቱ ግራ መጋባት አለ በደጁ ግራ መጋባት አለ በጸሎት ግራ መጋባት አለ በአምልኮት ግራ መጋባት አለ እነዚህ ነገሮች ተሰባስበው የሰው ልጅን ህይወት ሲያጠቁ ተከታዩ ትውልድ ደግሞ የበለጠ የዲያብሎስ ዳፍንት ይዘውና ይወደቀና ይቀዘቀዘ ይሆናል ጭራሽ ከናካት ይሆንና ሰይጣንን በአካል የሚገልጠው የክፋት ኃይል መግለጫ ይሆናል እዚህ ግን የፈርዖን ልጅ አልሆነም ማለት እንዴት ይሆናል የፈርዖን የልጅ ልጅ ያደገው በፈርዖን ቤተ መንግስት ነው እናትየዋ እየታቀፈች የእናትነት ምስጢሯ ተደብቆ የእናቱን ጡት እየጠባ ግን እናቱ አይደለችም ተብሎ እናትየው ግን በጸሎት ውስጡን ትባርካለች ውስጡን በእግዚአብሔር ክንድ ውስጥ ታሰምርበታለች እንጀራ ብላ ሻይ ጠጣ
من بن إيال ناس أدقنا من فساوي نجارن بهو تاچون سلال كفلنا كما هاس أنجمرو ما باركن دقمو بزوم بوتها سلال ستنا بيا بيروتشن بيا نجارو بوتها ناتوچم تشكما وسلمي زورو كفو منافس أبرو سلمي ولدو كتولد أبو هلا لهيمانوت نا لغزي أبي رام لكوت يمسات أو جمت لكن دناتيوا يتزبر عرقانو ويم لكن داباتيو يتزبر عرقانو زيه من ناو موسى ولدن بمكرا زمن نا جزيوس انكوا تولدو يناتو امنات يلجون هيوت بباركوت است انديكو مادر قتال ادوغو انكوا مرچاون بمرت ابت جزي اكادون هلو زوريون بمستوال بقوم ابت جزي موسى خادق ابو حالا الال إني يفرعون يلج لجل بالاي قباني مال ألف اللي قمال ستنجري ببار النسوس تنبرنو كفتنيات هسونو بمياسادر عقزازوس تنبرو كزام بلاي دقمو تنش تبلو يتاچوكونو يتناكونا اچو بمنافستو عالم دقمو لقبرهونو يتناكونا اچو إهنك أتنقوا يمياس قوچو نبرا نعم تغات كالبت يجد يفر اوني لجلج مبال ليو كبر اندى مستط وارغو مغمت نبرا غنى الفلق مالا بكى الفلق ايه من دنو بأمنت سوستنگر من نايبت فني تالا بأمنت كوچي بچا متاو نگر عدلم كوست متاو نگر عدل يا كوست متاو يا يوست برهان اكزيابير عملاكنو كوست متاو حيل يوچون نجر يزاريون فنيتا أدلهم ينجعون نجر مياسايخ يجزاهير هايلنو هي ينجعون لمايت كوستوا كليالو يجزاهير أملاك ملكتنو ثادا هي يمنت هايل فرعون نعيو دم موسى تملكته جنا كهز أنا نتوجمرو كي لجينا وتبلو سلادة قبيبة تمن قصوست يا فرعون هيوتنا هنيتا بميجبا يتجن الزبنو كهس أنا إنه تجمره كاد جابوها على دجمو أن تكو يفرعون يلجلجنا يالوسينا غروت هيدا لهم ماله أم بي على أمناتي جاب الله ياج منافستم من دمي ورس أمناتم عبرو يورسها كفو منافستم ودبي تسب زلكو زرن دميون أمناتم كهيوتوس هونو ودثولد هيرا لذاب تلقو مكنيات بموسيه وتست يمنس موارس هاي اللي هونو من دناو بأمنت سوستور ششجوت سوستور ششجوت سوستور كله فبوالا بزه حق مسرس سوستور يمول له فسان أي تعلم عرقو الله بحق مسرت سوستور يرمول له شو هنسانات نقوله ندي قدلو ندي تفوي ميدر رجينا براو مدرچن بگف آمیزه سنت گفنیوچن ست استنگ گدینو رچنچ نه موسی کات دگب حالا یفرعون یلجل جندای بال به امنت انبیاله کجبس بزوج انزبیلک سل کرستوس من نکف اجیگ میبلد بالت اجنت اندیون اسوار لنا ایلا کجبس بزوج انزبیلک سل اخیابیر حزب من نکف بالت اجنت نو بلوگ امته بوست مايت نقول بوست وكل مايت لكس أجانو. يتوبوا يعني هن عينا تعيني نبراتشوا نبرو. عرق أو يمياو نبرو. نزع سيتافو يزارين بتشان دناي. بمنافستم بجزيوم بزمنوم تجددن. يزارين بتشات يلا. ينقو يلا. يزارين بسقاوي عين بتشا مايت جمرن. بسقاين مكنيوشنن. بسقاين كفوشنن. يوست عين كليلن. بسقاين تنقول نيوشنن بسقاين منافس ديال بسقاين بيتشاي من نايسلونا فرداتشنم فردا جمدلنو زما بلونو بسقانو من نايو بسقا لمايت بيتشا تقددن هقاتشنم بسقاي مايت لاي هلو يتمسرته هنا زي بسقا مايتنم من دقنا ملسن الناج بربروالن يأينا ونتا دلم زي تالات بمياس ايام منقسن دون منقدوست النسالة فعلن كفات نجر مكأننا ما يلين يوست أن يو أين كتفق زي جمرونه
ይሄ ከስልሳዎቹ አብዮት በኋላ ያለው ትውልድ ያው ይሁደም እየተባለ የተወለደ ስለሆነ ያው የምታየው የምትናገረው የምታስበው የምታቀደው በራስ ፈቃድና እርግማን በራስ ሐሳብና ቋንቋ ራስ ላይ ስለፈረደ ያው መውደሙን ገና አላቆመም መከሩ መቼ እንደሚቆም ገና አልታወቀም ለምን ባንድ አመት ዘርተህ በሌላው አመት ነው የምታገኘው ለዚህ የዘር ህግና መከራ አለው ባንድ ግዜ ተዘርቶ ባንድ አይታጨድም እርግማንን እንደዘራን ሁሉ በረከትን ለማፈስ አሁን እንፈልጋለን በገዛ ቋንቋችን የተናገርነው እርግማን የያንዳንዱን ጓዳ ማፍረሱን ይቀጥላል ለምን ብሔራዊ ቋንቋችን ነበር ይውደም ህዝባዊ ድምጻችን ነበር ይውደም ስለዚህ ግድ ነው አዝመራውን በየአመቱ ማፈስ ግድ ነው 18 አመት ሙሉ እንደረገመን ሁሉ ገና 18 አመት በጥፍ ነው መቼም አይደል እንዴ እህል የሚበቆሎ አንድ ዘርተ መቼም አንድ በቆሎ መልስ አታገኝም አይደል እንዴ አዝመራ እኮ እንደዛ በጥፍ ነው በቆሎ አመርተህ በጥፍ ነው መሰበስበው እርግማንን በጥፍ ዘርተን በጥፍ ነው ማፈስም ያለብን ለዚህ ነው ያልቀናና አየ እና የእምነት ኃይል ከውስጥ በኩል የማያ ክንድ ነው ከግብጽ ብዙ ገንዘብ ይልቅ ስለ ክርስቶስ መነቀፍ እጅግ የሚበልጥ ባለጠግነት እንዲሆን አስቧልና ለጊዜው በኃጢአት ከመገኝ ደስታ ይልቅ ከእግዚአብሔር ሕዝብ ጋር መከራን መቀበል መረጠ ብድራቱን ትኩር ብሎ ተመልክቷልና ትኩር ብሎ አይቶታል አየራ እንደዚህ ነው ያ ደግሞ እንዲሁ አይደለም የሚመጣው በጊዜ ቢሆን ኖሮ የፈርዖኑ አስተዳደርና ኩሃን ሙሴን ከሞት አድኖታል ከሞት ያዳንከኝ ብሎ መለጠፍ ነበረበት ግን አይደለም እዚህ ጋር የተለየ አቋም አለው ሙሴ ባንድ ሆነ መስመር ላይ ራእዩን የሚጠብቅበት አይን ነበረው አርቆ የማይበትን አይን ማግኘት የእምነት ስጦታ አካል ነው ገና ማመን አንዳንዶቻችን አልጀመርንም ችግራችንን መፍታት እንጂ በማመን ላይ ያለንበት ህይወት ገና ነው አንዳንዶቻችን እምነቱ ከአቅማችን በላይ ሆኖ ስለሚገኝ ስለ እምነት ብዙ ጠልቀን ባንገባ ይሻላል እምንልም ብዙዎች ነን በእምነት ኃይል በኩል ያለው ነገር ብዙ አድካሚ ነው ቀለል ባለ መንገድ እስቲ እንሂድም ብለው ቀለል ባለ መንገድ ወደ ዲያብሎስ ተጠግተው መውጫ የጠፋቸው ማሉ የዘመናችን ገበያ እንደሆነ አለምክላት የተሻለ ምርት አይገኝም የተሻለ ገንዘብ አይገኝም ብለው ወደ ማርቱ ዓለም ተጠግተው የነጎዱ አሉ ከዛም ማለፎ ተርፎ በትምህርት ቤት ሁሉ ሳይቀር አይ የሚቀበር ነገር ከሌለኮ ባሁኑ ግዜ እውቀት በአምሮ ውስጥ መሰብሰብ አይችልም ብለው ይሄንን የቀበራውን ፕሮግራም መርጠው በተለለቅ ተቋም ውስጥ የቀበራ እርግማን አካል ይዘው የሚመላለሱ የመናፍስት ነዋሪዎች አሉ። እንዲ ባለ ሁኔታ ውስጥ የሚወለዱ ልጆች ደግሞ እጣቸው በመልካም ገጽታ ላይ የሚያርፍ አይደለም። እና እዚህ ብድራቱን አተኩሮ ያየው ሙሴ የ ፈርዖንን አገዛዝና ኃይል ንቆት ትቶታል ከዛ በኋላ እንዲህ ይላል የንጉሱን ቁጣ ሳይፈራ የግብጽን አገር የተወ በእምነት ነበር ይላል የሚታየውን የማይታየውን እንደሚያየው አድርጎ ጸንቷልና አጥፊው የበኩሮችን ልጆች እንዳይነካ ፋሲካንና ደምን በመርጨት በእምነት አደረገ በደረቅ ምድር እንደሚያልፉ በኤርትራ ባህር በእምነት ተሻገሩ የግብጽ ሰዎች ግን ሲሞክሩ ተዋጡ ይላል እነሱ አለ እምነት ሞከሩት እንዴ እነሱ በተሻገሩበት የትላንት ባሮቻችን ትላንት የገዛናቸው ትላንት ይቀጠቀጥናቸው ወንድ ልጅ እንኳን እንዳይወለድ አድርገን በቁጥጥር ስር ያዋልናቸው ዛሬ በደረቅ ባህር ሲሻገሩ አሉ እንግባኛም አሉ ፈረሳቸውንና ጦራቸውን ይዘው አሳዳጅነታቸው እስከ መጨረሻ ነበር ጠላት ሁሉ ግዜ እስከ መጨረሻ ድረስ ይከታተላል
لمن عدّك لمن كفّل لمن بلّت لمن لبّس لمن بلّ لمن تط بتنش نقدر ينادره السو بيت شو ما يقرّط بانتا قومني بساتج بانتا قومني كونني بساتج نا مك أنياسو فورمولا إلو مك أنياسو كفونو لكك بزمن لكك إياه موسى ينادر كأخيار غارن دمين ينادر على وقع بيتهم عنكستون هلو وثاون سفراون هلو بثلاي يعنيت مكسف يتمت تانقوا إسرائيل لما لكك ألف لقى ما لفروا عيت على تين نهالنو تينو ميسددو كذا سيهدو غرغرتشوني يتكتل اندينو غرغرنا ميكتل كذي مكانيا اندينو مسافك دوسكو بميجبانا ينغرانال كذا بحرو غاسي درسو بحرو علم بلاو كورو ثلاث ميكورابس نقرالو غلبتون هايلون تبابون جزيون سلطانون ما أرغون لوني تلال يكورال هايلين يا كراتي سموال هول جزية تاچ ودتاچ أرغو سلمياه يانت تلك النت بجزابير كندم قا بيجلتم تبي توايبر دلتم يكورال ثلاث سالات أفايلا የመቀኘነ ታይሉ ካንዴ አንዱ ካንዴ አንዱ ቢከሽፍበት አንዱን ዘዴ አንዱን ስልት ይቀይሳል ጣላት መንገዶቹን በማብዛት ነው አካያዱ እና ባህሩ አለ የትም አይደርሱም የኛ ባህር ይዋጋላሉ ኤርትራ ባህር አይደኛ ነው ቤትም መንገድ ሊያመልጡን አይችሉም ማሉ ምክራቸው መከረው ፈረሶቻቸውን ጭነው ሰረገሎቻቸውን አጠናክረው ከግር ከግራቸው ይከታተሏቸው ነበር እግዚአብሔር ደግሞ መንገዳቸውን ያዘገየ ነበር እንሄዳለን ይያሉ አይሄዱም ፈረሱ ጋልባለሁ ይያሉ አይጋልብም ያዘገያል ደግሞ ሌላው የእግዚአብሔርን ህዝብ ደግሞ ያፈጥናል ቶሎ ቶሎ ይሄዳሉ እነዛ በሰረገላ ሲከታተሏቸው እነሱ በግራቸው ይቀድማሉ እግዚአብሔር ስሙ የተመሰገነ ይሁን ጌታ ሆይ ምን ላድርግ ብሎ በባህሩ ዳር ቆመ ሙሴ በያስከው ብትር አለ አይ ከሩቅ አይሰጥህም እግዚአብሔር በጅ ያለውን ነው የሚለውጣው አንዳንድ ጊዜ ከሰማይ እንዲያወርድልን እንፈልጋለን የሚገርም ነገር ነው ከሰማይ ትልቅ ዱብዳ ነገር መጥቶ ማየት እንፈልጋለን በእጅ ነው እኮ ነገሮች ያሉት አሁን ምን ላርግ ሲል አይ እንዴ እስካሁን እንዲያላወክም እንዴ በእጅ ዘጠው ብትርኮ በትረ ሙሴ ያንተ ብትርኮ ነው አለው እና ምን ላርግ ባሩም ታው ዝም ብሎ ሲመታው የምስራቅ ንፋስ መጣና መንገዱን ከፈተው እነሱን ማይነካ ባህሩን የሚከፍል ንፋስ ሳይክሎን መጣ ማለት ነው ወይ ሳይክሎን ምናምን ዚያሁን የምትሉት ማለት ነው ይሄ በሳይንስ ዓለም አንዱ ይነሳና ስም ይሰጣል ወዲያውኑ ነገራል ያው በዛ መሰረት ስሙ ጸድቆለት ቁጭላል አይ ብቻ ኃይለኛና ባህሩን የሚያድርቅ ንፋስ መጣና ለሁለት ከፈለ ይሄን ሁሉ ኃይል የገለጸው ታዲያ ማን ነው ለሶስት ወር በእምነት የተሸሸገው ማን ነው ሙሴ እኛ እንጀራ ውስጥ ተሸሽገን ተወለድን አይው በቃ እንጀራ ያመለጠን ነው ራሱ ያመልጣል ሰይጣን ያስከው እንዲያንቅህ ወይም ያስከው እንዲጠፋ ይፈልጋል ወይ ያስከው ከጅ እንዲወድቅ ይፈልጋል በጣም ምቀኛ ነው ልክ እንደ ፈርዖን ማለት ወደ ባህሩ ሲሄዱ በቃ ገቡ ብሎ ዳሩ ላይ ሲያይ እነሱ ግማሽ መንገድ ደርሰዋል እነዚህ ሰዎች ይዘገያሉ እንዴ እንግባ እንዴ እንከተላቸው ሙሳኔ መወሰን አይችልም እግዚአብሔር ካንተ ጋር ሲሆን የጠላቶቻችሁ ውሳኔ የተምታታ ነው በምንም መንገድ ባንተ ላይ አንድነት የላቸውም በቃ እንግባ አሉና ሁሉም ገቡ አንድ ለምስክር እንኳን ዳር አልቀረም ሁሉም ከገቡ በኋላ ጠላቶቻችን እየተከተሉን ነው ዝም ብለው ሂድ ተሻገራሉ አሁንም በባህር ላይ ገብተው በደረቅ መሬት ረግጠው ይያሉ እግዚአብሔር እነሱን ያዘገያቸዋል ድንጋዩን እንከባለላል መንገዱን ይዘጋባቸዋል ካንዱ ድንጋይ ወደ አንዱ ድንጋይ ሲዘሉ የእግዚአብሔር ህዝብ እየተጓዘ ነው በእምነት እየተጓዘ ነው ባህር ታዞታል ለዚህ ነው መዳይታችን ኢየሱስ ክርስቶስ እምነት ስናፍጭ ቅንጣት ያህል እምነት ካላችሁ ይሄንን ተራራ ተነቅጠህ ወደዛ ሂድ ብትሉት ስፍራውን ይለቅላችኋል ያለው ከዛ መጨረሻ ዳር ወጡ አንድ እስራኤላዊ የባህሩ ዳርቻ ላይ ሳይቀር እንደ ተሻገሩ ጣላት እግሮቻቸው ስር ሊደርሱ ጥቂት ሲቀር አሁን ምን ላርግ ጌታ ሆይ መጀመሪያ ባህሩን እንደመታ አሁንም ምታው አለው
أهونم بحرون متاو سيمتاو تمرلسو دفن نال يتألات يمجر رشاكاد زيلا بك بك يأمنت هايل إن إسرال أهون فرعون يلم سراويتو ميلوم أجزازو ميلوم إغزابير لك كندزين هلو نمنكر دفن نادرقوا معاملت يلم موجة يلم تباب يلم ساينس يلم دفن ادمي للتكنولوجي ايالو زاد بالتكنولوجي ميماسن هلو عند نفاس يمتعنا بتنتنا باتون سياتفو هلو بيغرغوار تقبرو ويلال ما ندرس يمي موتو موتو يمي شتو شتو يمي تفاو تفتو يترفو يفلق علينا فلقونو بكا عندي بمن عندي بمن روچانو اكزابير كند خلاي زم مسيل عطفي وچاچن ጉልበታቸው ጠንካራ ነው ደሞ ሲያሚያጠፋ ነገር እኮ ካንተ ጋር ግንኙነት የሌለው ነው የሚገርም ነው ምንም ግንኙነት የሌለው ይሄዳለው ስትላት ሄድም መንገዱ ራሱን ቅፋት ነው ቤቱን ቅፋት ነው እንዴ አንዳንድ ሰዎች እኮ የሰሩት ቤት ውስጥ ሞተዋል ገንዳ የገደላቸው እኮ አሉ ገንዳ የሳሙና ገንዳ ሲሰሩት ይገለኛል ብለው አልሰሩትም አይደል እዛ ወደቀ ተከሰከሱ ሞቱ በቃ አለቀ من سيارك موت سيتاتا وانشراتوت ماجراتونا لو بقى موت اونو يبيتو غنداكون طلات كل غزي يراسي هنا منجد الله انقفات متواچو يتسنابتوم تيكيتوچ ارن بتا نا ازيخ يامنت حيل اجيك بتام بدرق مدر اندميالفو بايرترا بحر بامنت تشاغرو የግብጽ ሰዎች ግን ሲሞክሩ ተዋጡ ብሎ ታሪክ በእብራውያን ምዕራፍ 11 ላይ ይገልጽልናል። የኢያሪኮ ቅጥር 7 ቀን ከዞሩበት በኋላ በእምነት ወደቀ። ጋለሞታይቱ ረአብ ሰላዮችን በሰላም ስለተቀበለቻቸው ከማይታዘዙ ጋራ በእምነት አልጠፋችም ይላል። እምነት እንዳንጠፋ ያግዘናል። እግዚአብሔር ስሙ የተመሰገነ ይሁን። የእምነት ኃይል የህይወታችን መንገድ አንዱ ክፍል ከሆነ ዙሪያውን የከበበን እንደ ባህር ኤርትራ ተንሳፎ ሊያሰጥመን የሚፈልግ ሁሉ መንገድ አለው ሁሉ መንገድ አለው በእግዚአብሔር ዘንድ ነው ታዲያ ይሄንን መንፈሳዊ ለምምድ ካለን መንገድ አለ መንገድ ምን ጊዜም አናጣም ለነ ሄሮድስ መንገድ የላቸውም ለኛ መንገድ አለ እግዚአብሔር ዘንድ ለሆነ ሁሉ መንገድ አለ ይሄንን የእምነት ኃይል ታዲያ እንድታጣው ዲያብሎስ ይፈትናል ሁሉ ጊዜ ፈተናው አያቋርጥም ይሄን አጥተው እንድትኖር ነው ዛሬ የተቸገርነው በዚህ መንፈሳዊ የምነት እጦት ውስጥ ስለገባን ነው እግዚአብሔር ከሁላችን ጋር ይሁን በክርስቶስ ጋርና አደም ታትመን የመንግስቱ ራሾች እንድንሆን አምላካችን ያብቃን አሜን አታ እዚህ ጋር ወጣጭ ያኛል ናተ አጣን ተጫወተብን ተጫውተብን እንደዚህ ማተዛስ ካገበርክ ተባረክ ማለት ነው የተባረከ ስራ ሰራማ ነው ለምሄድ ፈልገን እኮ ተዛዘከ ለምሄድ ፈልገን ተቃጠልን በጣም ተቃጠልን ምን ታረጋው ነበር ከዚህ በፊት ብሩን ቀብሬበት ነበር የት ነው ቀበርክበት ቡልቡላ ጀርባ ቡልቡላ መድኃኒዓለም ጀርባ ያለው እንዴት አረጋው ቀበርከው በቃ የውስልኩኝ ጉርጓድ ውስጥ ቀበርኩት 3000 ብር ሲደርስ ታያዝኩ አሁንም እኮ በሱ ምክንያት ነው አይ ድጋሚማ እንትና ቡክ አውጥተን ነበር ቡክ አወጣ እኔ ምንድን ነው ምን ውስጥ ነው መቀብረው ወይ ጉድ መሬት ውስጥ ነው በላስቲክ እየተቀለለ መሬት ውስጥ እንዴ ነው መቀብረው እንቀብረዋለን ከዛ በኋላ ደግሞ እንድን ቀበሩልኝ ብሎ ያዘዘን ሰውዬ ደግሞ ሄደን ቀብረናል ብለን በህልሙና ሳይዋልን ሄዶ ሲቆፍር ያገኘዋል ማለት ነው ያኛው አዎ ሱን ወስዳችሁ መታስቀብሩት እንዴት አርጋችሁ ይሄንን መጀመሪያ እንቅልፍ እናስተኛዋለን አንድ ከዛ በኋላ በእንቅልፍ ልቡ ተነስተው እንዲራመድ እናደርጋለን ግን ሙሉ በሙሉ ጻባይው የራሱ ጻባይ እንዲሆን እስኪ ልጅ የምትነቃብን እኮ እንጂ ልጅ አያቀም በህልሙ ነው እንደዚህ ሲያርግ የሚታየው እንጂ በእውን ምናምን አያቀም ጧት ተነስተው ወይም ደግሞ ወንቅልፉ ብድግ ብሎ እንደዚህ እንደዚህ አይነት ነገር አይቻለው ምናምን ይላል ግቦታውን አያቀው እሺ እናንተ ናችሁ የምትሄዱት አው እኛንን ምን ሄደው ስንት ሰዓት ተወስዱታላችሁ ኳንት ውስጥ የገባ እጅ እንደዚህ እንቀሳቀሳል አይደል
እንደቀ አስጋው እንደዛ ነው የምትጠቀምበት እንዴት ማለት ጓንት ውስጥ የገባ እጅ ሲንቀሳቀስ ጨርቁ በእጁ ነው የሚንቀሳቀሰው የሱም ስጋ እኛ እንገባበትና እናራምደዋለን ወስደን በሱ እጅ እናስቀብራለን ምክንያቱም እኛ ከሳሾች ስለሆን ዲያብሎስ ከሳሽ ነው ይባላል አይደል ከሳሽ ስለሆን ሁሉንም ነገር በሱ ስጋ ነው ማሰራት እንፈልገው ማንኛውም ነገር አሁን ለምሳሌ ቆይ እኔ ዞር ልበልና አንደኛው ያናግር የዝሙት መንፈስ እንዴት እንደተላከ ይንገር እንዴት ነው እኔ የዝሙት መንፈስ ነኝ ግቡና ልጁ የቤተ ክርስቲያን ሰባኪ መንፈሳዊ ስለሆነ አስተማሪ ስለሆነ ከሱ የማይጠበቅ ነገር አድርጉ ተባለ በቃ በዋናው ትልቁ የቤተ ክርስቲያን ሰዎች የሚፈተኑበት አንደኛው መንገድ ስንፈልግ ያው የዝሙት መንፈስ አደረገን በዝሙት መንፈስ ስም ገባው እሺ እኔ ደግሞ አጋጣሚ ሆኖ ማይ ደፈር ነገር ውስጥ ገባውኝ ያው በቁርባን አለ ተጋቡት የተደበቀ ከሷ የተደበቀ ያው አንተ ተለም መንፈሶቹን ተለማመዱባቸው ብዙ ነገር ታገኛላችሁ ብለህ ባስት ኮመሰረት ተለማመደብን አገኘኝ ወይ ስትቀብሩ እንዴት እንደምትቀብር ሲያሳይ ሂድ እዛ ብሩን ቲቀላል በላስቲክ ብሩ እንዳይበሰብስ እሺ በላስቲክ አድርገን ከዛ ላይው ላይ ያን መልከት ታረጋለህ ያው የላከን እንግዲህ ወዶን አረለኛን የላከን ስለዚህ የሱ ጓደኞች መሆናችን ለማሳወቅ ጽጌረዳ ባላው ላይ እናስቀምጥበታለን ጓደኛችን ነው ማለት ነው እንደ ቫለንታይን እንደማለት ነው እንደ ቫለንታይን እንደማለት ነው እንደ ቫለንታይን ያው እንደ ፍቅረኛ ነው የምናየው ልጁን ምክንያቱም ምን ፈልገውን ነገር እንድናደርግ ይፈቅድልናል የምትፈልጉትን ግብር ገብርላችኋለሁ ምንድነው የምትፈልጉት ይለናል ሰው ግደሏት በሉኝ እንጂ የፈልጋችሁትን ዘዙኝ ይላል እሱን ዛሬ አንልህም ነገ ግን እናሳያለን እንለዋለን ባን ያዝምሮ እናሳየው ነበር እሺ አቃ እንደዚህ ቀብረን ከዛ ሲመጣ ጽጌረዳ ያገኛል እሺ ከዛ ቆፈር ሲያረጋት ብሯን ያገኛታል ለዛኛው ተነግሩታላችሁ በህልሙ እናሳየዋለን ለሱ በማክስቱ በህልሙ ላኪው እና ምን ያህል ብር አስወሰዳችሁ 3000 ብር ነበረ 3000 ብሩን እንደተቀበረ አግኝተነዋል ስንት አመት ነው እድሜ ልክ እንደማለት ነው በቃ 3 ሰይጣን አጋንንት አጋንንትም ሰይጣንም ነን እንለማመደባሁ አረ ስብከት ሁሉ ሲሰብክ ስማ ይለናል ያስተምራል እኮ ቤተክርስቲያን አስተባባቂ እንዴ ሰኔ ጎልጎታ የሚባል ማህበር ጀምሮ ይሄ እኔ ኮስትኔት እንደሚባለው የገባበት ነው ቲያንሺ የሚባለው ቲያንሺ ስራ መስሎት ገብቶ ነበር ስራ መስሎት ስራ መስሎት ስራ መስሎት ገብቶ ነበር ይሄ ነው የሚወሰደው ምንድነው ቺቶሳን ይባላል ይሄ ዝም ብሎ ካዝነሱ ዛም ቢዝነስ የሚሰሩበት ነው ይሄ ቤተክርስቲያን አስተማሪ ነው ጥሩ ይሄ ያወጣነው ቡክ ነው እሺ ያው እነዚህ በሙሉ የተሸነፍንባቸው ናቸው እንዴ መምህር ግርማ ጋር አታም 3 አመት ተከታታይ አንድ መንፈስ ተቆጣጥሬ ቀጥቅጬ ማዘዝ ካልቻልኩኝ ምንድነው ክርስትና አለ ከዛ እሷ እንደማይቆርብ ነው የምታውቀው የተደበቀ ይሄደ ይቆርብና ያቃጥለናል እሺ እሱ ነገር ነው ጎዳን አንደኛ ሁለተኛ ነገር ደግሞ ከቅዱስ ቁርባኑ ጋር ምን አገናኛችሁ ነው የመጨረሻው ትልቁ ከሱ ማምለጥ እኮ አይቻለም ከሱ እንዴ ከሱ ማምለጥ አይቻለም ይሄው ተሸነፈን እኮ አሁን በአራት ቀን ውስጥ አንድ ስዕል መሳል ይችላል ባርክሊን ብሮ ነው ያመጣው በአራት ቀን ውስጥ አንድ ስዕል መሳል ቻለ ሰባት ወር የፈጀ ስዕል ምንድነው ይሄ ብሩሹ ነው የሚስልበት ብሩሽ ነው በቃ አሁንማ በቃ ምንም ነገር በቃ መስራት አንችልም ምንም ነገር ማድረግ አንችልም አይናችን ይያየ በአራት ቀን ውስጥ አንድ ስዕል የድንግል ማርያም ስዕል ሰርቶ ይጨርሳል በፊት ምን ታረጉ ነበር ሲስር አው በበርገር የገባነው መተት ከተዛዛችን ውጪ ያይነ ጥላን ስራን ሰራ ነበር እሺ እድሉን እናበላሽ ነበር የቸብቸቦ ይሄ ከከበሮ መዝሙር ምናምን አይወድም የንሳ መዝሙር ነበር የሚወደው ልክ ድምጹ ሊቀርጽ ስቱዲዮ ሲገባ እንዲጣላ እናረግና እናሰጣዋለን ስብከት ይሰብክ ሲወጣ ገና በ15ኛው ደቂቃ እንዲያቅለሻልሽው አድርገን ይቅርታ ጉንፋን ይዞኛል ብሎ ስብከቱን አቋርጦ እንዲወርድ እናደርጋለን ብዙ ቦታ ይሰብካል ያስተምራል እቴትን የሚያስተምር ያው በየቦታው ዋናው ደብሩ የካ ሚካኤል ነው በየቦታው እየዞረ ያስተምራል ጉዞ ወደ ግሸን ምናምን ሲኖር አንዳንድ ቦታ ጉዞ ሲኖር ቆሞ አስተምሮ ሰብኮ ህዝቡን አሁን እኮ ነው ያንተን ትምህርት ማስተማር ጀመሩ እንጂ ታሪክ ነበር የሚያስተምረው ያዕቆብ እንዲያረገ አብርሃም እንዲሆነ እያለ አሁን ስታይሉን ቀይሮ
አጋንንት እንዲህ ነው የሚያደርገው እንዲህ ነው የሚያደርገው ሲል አንተ ደሙ ከታመጣሽ እንት ምርትሽን ብሎ የካ ሚካኤል በሱ ዙሪያ ኮንፈረንስ ተዘጋጅቶ ነበር አመን በዚህ ልጅ ዙሪያ ተሰብስበው እዚህ ደብር ተመልሰን የምትመጣ ከሆነ መምር ግርማ ጋር ይሄድክ በፍጹም ከስራ ተሰናበታለ ተባለ ከስራ ከስራ ማለት አገልግሎት ማለት ነው መምር ግርማ ጋር አልቀርም እዚህም አልቀርም እሱ ይቀጥቅጣችሁ ታባሩኝ እንደሆነ ባጥር ዘል ይገባሉ አላችሁ ከዛ ምንድነው የምትፈልጉት አላችሁ መጠየቅ የምትፈልጉትን ጠይቁ ስታመም የት ነህ እንጸልይልህ አላላችሁ ስድን ምን ነው አይናችሁ ደምቀል አላችሁ ከዛ 20 ምናምን ልጆች ነበሩ ከ20ዎቹ አራት ልጆች ብቻ የሱን ምክር ተቀብለው አሉ እዚህ ውስጥ አሁን ማነታቸው እንዲታወቁ አይፈልጉ ማለት ያው ምን ያስፈራቸው ተማሪዎች ሲባል ብዙ ጊዜ መምር ግርማ ጋር ምናምን ችግር አለ አይደል መምር ግርማ ጋር አትሂዱ ምናምን እኔ የሆነ ማህበር አለ ልጁ ስራ ስላስተማረ ነው እንደዚህ የምጠይቀ ያ ማህበር ልክ አንተ ልትፈውስ የምትሄድበት ቤተክርስቲያን ላይ ሄደው ሰንበት ትምህርት ቤቱን ያሳውቃሉ ይሄን ሰውዬ እንዳታገለግሉት እንቢበሉ እንዳትገኙ ብሎ ያሳውቃሉ ከዛ ምንድነው እንዳትገኙ ምን በውጣትነታቸው እንዳይረዱ ቅዱስስ ባልተጻፈ ነገር ነው ሰውዬው እንት እስቲ ተቋር የሚለውን አሳየን አይነጥላ የሚለውን አሳየን መጽሐፍ ቅዱስ ላይ አሉት ልጁን ትፈልጋላችሁ አላችሁ አዎ ለምሳሌ እንባቆም ምዕራፍ 1 ቁጥር 3 ላይ አላችሁ እናንተ የምትንቁ ሆይ ሁይ ይሄን ጥቅስ ስናየው በስልክ የምትፈጉስ ሆነ ነገር ነው በቃ ምን ጣላውኛ እናንተ የምትንቁ ሆይ በዘመናችሁ አንዳችስ እንኳን ልታምኑት የማትችሉትን ተአምር ታያላችሁና እዩ ተመልከቱ ተደነቁ ይላል ይሄ ምን ማለት ነው በስልክ መፈወስ ለእግዚአብሔር ትንሽ ስራ አይደለም ወይ አላችሁ አዋሉት ከዛ በኋላ ሰቆቃ ኤርሚያስ ምዕራፍ 2 ቁጥር 20 እና 22 ላይ በቅምጥልና በድሎት ያሳደኳቸው ልጆቼን ጣላት ይበላብ ማለት አይነጥል አይደለም ወይ ቡዳ አይደለም ወይ አላችሁ ምን የሚለው በቅምጥል እና በድሎት ያሳደኳቸው ልጆቼን ጣላት ይበላብኝ እውነት እናት ያሳደገቻቸውና በቅምጥል ያሳደገቻቸው ልጆቿን ትበላለችን ያገሬ ልጅ ግን በላች ይላል ሰቆቃ ኤርሚያስ እንደገና ደግሞ አስጨናቂዎች የእስራኤልን ህዝብ የጽዮንን ህዝብ ሲጨነቁ አይተው ተደሰቱ የሚለውን ጥቅስ አሳያቸውና ተናደዱ ከዛ ምንድነው የምታሳየን ጥቅስና የምትናገረው ነገር አይገናኝም አላቸው አዋ ጊዜውና እናንተ አትገናኙም እንዲናችሁ አላቸው ግን ተቋረን ይፈልጋል እዛው በሰቆቃ ኤርሚያስ ላይ ብቻ ስብሰባ ላይ እንዳል አነበበላቸውና በቃ አይምሯቸውን ረብሻቸው እዛው ባለው ጥቅስ በቃ ሌላ ቦታ አለላችሁ ሰቆቃ ኤርሚያስን በደንብ አንብቡት አላችሁ ምዕራፍ 5 ቁጥር 5 ላይ ጠላቶቻችን ባንገታችን ላይ ታስረዋል ይላል ማናቸው ካንገት ወረድ በሉ የዘር መንፈስ መተት አይነጥላ ከዚህ እንደዚህ ጠላቶቻችን ባንገቶቻችን ላይ ታስረዋል አሉ ሰቆቃ ኤርሚያስ ምዕራፍ 1 ቁጥር 19 አካባቢ ደግሞ እንዲህ ይላል ሽማግሌዎቼና ካህናቶቼ ሆዳቸውንና ምቾታቸውን ፍለጋ ወደ ከተማ ሄደው ሞቱ ይላል ምን ማለት ነው ባውደ ነገስት መስራት አይደለም ሽማግሌዎች ሲል መካሪዎችን ካህናቶች ሲል ቀዳሾችን ማለት አይደለም አላችሁ ዝርዝር አድርጎ ራ ዮሐንስ ይላል ምን ይላል ጥቅስ እኮ የፈለከውን በጠቀው ይመልስልሃል ግን ስላጋኑን ትውቃ ውጋ አያቀም ነበር ይሄ ልጅ መጀመሪያ አንተ ጋር ሲመጣ ውጋው ጨበጣው በቃ እጅ በእጅ ልክ ጥይት ሲያልቅ የጠመንጃን እንትን ሰይፍ እንዲያጠታል ጨበጣም ተዋጋው በቃ በጋድ የዚህ ልጅ ዶሴ ወይም ፋይሉ ተደበቀብን ምን ሊያረግ እንዳሰበ ምን ሊያረግ እንዳቀረ ተዘጋብን እቺ ስጋው ደግሞ የምትባለው ነገር በቃ ዘጋችሁ የልጁ ማንነት አጣን ልክ በቤተ መንግስት ይወለዳ ተብሎ ሲጠበቅ በበረት እንደተወለደው ኢየሱስን አጋንንት እንዳላወቀው ሁሉ ስቲችን ድንጋይ ዳቦ አድርግ ልክ እንደዛ አይነት ፈተና ነው ልጁ ላይ ያመጣንበት ቆይ እስቲ በዚህ በኩል ይሸነፍ ይሆን ጥቁቷ በጣም የምታምር ሴት ስናመጣ እንግቱ ይደፋል እንዴት በጣም ዳልዮ ወደዚህ 4 ሜትር ወደዚህ 4 ሜትር የሚገማደል ዳል ያሳየ ነው ይላል በዝሙት ልንፈትነው ብንሞክር በገንዘብ ልንሞክረው ብንሞክር ጭራሽ በቃ አሁን እየገረመን አይ ሰው እንላለን እንታይ ሰው ትላለን
ايو تدنقو يلال عارله انيا نو مدنق يجمرنو سو نبر انديوم تدنقو يتبال انت تدنقاج بل تزغاج شي افلا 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 تطرب تزغاج دمو منم قمم يلاچوم ستدغر تقطقطن تقطقطن تاشتن تاشتن لك يغبان لك لك بقى በኢየሱስ ክርስቶስ ስም በኢየሱስ ክርስቶስ ስም በስላሴ ስም በስላሴ ስም ወላዲተ አምላክ ስም ወላዲተ አምላክ ስም በቅዱስ ሚካኤል ስም በቅዱስ ሚካኤል ስም ወደ ሲኦል እንገባለን ወደ ሲኦል እንገባለን ወደ ሲኦል እንገባለን ወደ ሲኦል እንገባለን አጋንንትነ ሰይጣን ሁለቱንም ነን ስንት ናችሁ አምስት አምስት አጋንንትነ ሰይጣን አጋንንትም ሰይጣንም አምስታችሁ ሶስታችን አጋንንት ሁለታችን ሰይጣን ሶስታችሁ አጋንንት ሁለታችን ሰይጣን ሶስታችን አጋንንት ሻፍላው ተተተተተ በስላሴ ስም በስላሴ ስም ሲኦል ታስረናል ሲኦል ታስረናል ቶሎ ሰባት ጮህ ቶሎ ያው በስዕል አገልግሎት የሚያገለግለን ነው እዚህ መታየት መቤታችን ስላሴዎች ስዕሉሉ የሱ ስዕሎች ናቸው በተጨማሪ እንዲሁ ደግሞ ጉዳቱ የነካው ስለሆነ ያው በደንብ በሚገባ ለማወቅ ያለው መንፈሳዊ ጉጉት ሁልጊዜ ከጉባያችን አያቋርጥም መንፈሳዊ አገልግሎትን ከታሪክ ውጪ ደግሞ የመናፍስትን ውጊያና ስልት ጥበብ ከዚሁ ነው የተማረው ለሌሎች ትምርት እንግዳ ስለሆነባቸው ተዘበራርቀው ከዚህ መንፈሳዊ ትምርትና ጎዳና ይርቃሉ ይሄ ዘራቸው ነው የዘራቸው ጉዳይ ነው መናፍስቱን ዘራ አድርገው የሚያገለግሉም ጥቂቶች አይደሉም በጣም ብዙ ናቸው የክፋት መንፈስ ባለበት ህይወት ውስጥ እድገት የለም መንፈሳዊ ለውጥም የለም ስለዚህ ያው እየዳከሩ መኖር ማለት ነው አንዳንድ ጊዜ ድንጋይ በባህር ውስጥ እየኖረ ዋና አይችልም ረጅም ዘመን የሚጨርሰው ዛው ድንጋይ ውስጥ ነው ግን ዋና ዋኛ ብትሉት አይችልም መዋኘት አይችልም ከኋላው መተው ሰዎችና ወፎች ዋኛሉ በባህሩ ላይ በባለቤትነት ባህሩን ይዞ ዝም ብሎ ጉልት ይላል አንዳንድ ጊዜ ልክ እንደዚህ አይነት ሁኔታ ነው ያለው ዛሬም በልበርታ ሸበት እሺ አመሰግናለሁ እንደው ረጋ ብሎ ነው እንደው ሰላምታ እየሰጠ መጣው ምንም አይነት በቃ እንዴት መምህር ግርማ ጋር እየተከታተልኩኝ ልኩስ መንፈስ መቆጣጠር እንዴት ያቀተኛል የሚል ስሜት ውስጤ ቢያድርም ግን ጸጋ መንፈስ ቅዱስ ከኔ ጋር እንዲሆን ስለስጋው ደግሞ ያለኝ አመለካከት ሰፋ እንዲል እሱ ላይ ነበር ትልቁ ትኩረቴ መጀመሪያ እግዚአብሔር ማመስገን ብዙዎች ስጋው ደግሞ የሚቀበሉት አጋንንት እንዲወጣላቸው ይሄንን ምናልባት ቢቀበል ሊወጣ ይችላል ብለው ነው እኔ ግን ዘላለማዊ ህይወት እንዳገኝ ብዬ ለመጀመሪያ ጊዜ ገብቶኝ ስጋው ሳይገባቸውና ሳይገባቸው ነው ስጋው ደግሞ ብዙ ጊዜ ሰዎች እንዲቀበሉ የሚገፋፋቸው መንፈሱ እኔ ደግሞ ገብቶኝና ተገብቶኝ እንቀበል ፈልጋለሁ ብዙ ጊዜ እና መጀመሪያ ስጋው ደግሞ የሚቀበለው የስላሴን ልጅነት ዳግም በፍቅር እንዳገኘው ነው እንጂ አጋንንቱ እንዲወጣልኝ ብዬ አልነበረ ከተመቻቹ ተቀመጡ ሰጣችኋለሁ ጆሮጥም ኮነ አልጫም ኮነ ችግር የለውም ጣጣት እንገናኛለን ይያልኩኝ ሰግዳለሁ ለያንዳንዱ ለስግደቴ ስም ሰጥቻለሁ ለመቅጠረው ስም ሰጥቻለሁ እግዚአብሔር ስሙ የተመሰገነ ይሁን